ወደ አክራ ነበር የበረር ነው ጋና በበኩሌ አፍሪካ ውስጥ ከመያጓጉኝ በቃ እንደው ቤድ ቢይ ከመጓጓባቸው አገሮች አንዷ ነች እና እዛ ሄደን የተለያዩ ቦታዎች ስንሄድ ነበር ስንጎበኝ ነበር አንደኛው የኳሜ ንክሩማ ሙዚየም በቀጣዩ ቀን የገባንበት ነበር ፓን አፍሪካኒስት ንቅናቄ መሪ የሚባሉ መስራች የሚባሉ ሰው ናቸው ጋና ከነጻነት በኋላ የመሩ ፖለቲከኛ ነበሩ በጣም ሁሉም ሰው ማለት ይቻላል የሚስማማባቸው ነው ብዙ ሰዎች ስጠይቅ ነበር ምንም እንግዲህ ወይ የጠየኳቸው ሰዎች ብዛት ይሆናል ወይም ደግሞ እንደዛ ይሆናል እነታው መጥፎ ነገር አልሰማው ስለሳቸው ሙዚየሙ በጣም ትልቅ ተደርጎ የተሰራ ነው በሙዚየሙ ውስጥ የሳቸው ግዙፍ ሐውልት በር ላይ ይታያል ውስጥ ደግሞ ሙዚየሙ ውስጥ በጣም ብዙ ፎቶግራፎች አሉ አጼ ኃይለ ሥላሴ ጋር አዲስ አበባ ለስብሰባ ሲመጡ ኤርፖርት ላይ ተነሱት ትልቅ ፎቶም ይታያል ሌሎችም በዚህ በዲፕሎማሲው በኩል በጣም የተከበሩ የሚባሉ ሰው ናቸውና የሳቸው እነዚህ ነገሮች የሚያሳዩ ፎቶግራፎች ይታያሉ ደግሞ የታወቁም ጻፊ ነበሩ ንክሩማ የሳቸው የጻፏቸው መጻሕፍት በጋዜጦች ይታተሙ በመጽሔቶች ይታተሙ ሁሉ ተሰብስበው እዚህ ሙዚየም ውስጥ ይገኛሉ ጋና ነጻነቷን ስታውጅ የሳቸው ያን ይፋ ሲያደርጉ ለብሷቸው የነበሩ ልብሶች ይታያሉ እንደዚህ የመሳሰሉ ነገሮች አሉ በሩ ላይ እዛው ግቢ ውስጥ ደግሞ ሁለት ትልልቅ ሐውልቶች ናቸው ያሉት አንደኛው ሐውልት ግን የተሰበረ ነው እና ሐውልቱ የሳቸው ስልጣን ላይ ያሉ የመፈንቅለ መንግስት ሙከራ ተደረገባቸው ነበር ተባረውም ነበር ከስልጣናቸው ተወግደው ነበርና ያኔ በነበረው አመጽ ያንን ሐውልት ሌላ ቦታ የቆመ ሐውልት ነበር የሳቸው አፍርሰውት አጭንቅላታቸው ተቆርጦ ተወስዶ ነበር የሐውልቱ ከዛ በኋላ ከሳምንታት በኋላ በፍለጋ ተገኝቶ አሁን ሁለቱም እዛ ሙዚየም ውስጥ ይገኛሉ ግን አልቀጠሉትም ጭንቅላታቸውን እዛ ላይ ጭንቅላታቸው ክፍል እዛ ለብቻ ተደርጓል የሐውልቱ ሌላው ጭንቅላት የሌለው ሐውልት ደግሞ ቆሟልና ለሁለቱም ግን ማብራሪያ ተጽፎበታል ያው መቀጠል አላስፈልገውም ታሪኩ ነገር ስላለበት ብሎ ጥሩ ነገር ይመስለኛል በረራ ኢትዮጵያ ሊንክ